ግብህ እስኪሳካ ድረስ ተነስ ነቅተህ ቁም። ድክመቶችህን ሁሉ አስወግድ። ለሰውነትህ ለአእምሮ ጠንካራ እንደሆንክ ንገረው። እናም ወሰን የሌለው እምነት ይኑርህ። በራስህ ተስፋ አድርግ። ከውስጥ ወደ ውጪ ማደግ አለብህ። ማንም ሊያስተምርህ አይችልም። ከነፍስ በቀር ሌላ አስተማሪ የለም። በህይወት ውስጥ አደጋዎችን ውሰድ። ካሸነፍክ መምራት ትችላለህ። ከተሸነፍክ መማር ትችላለህ። ራስህን ብርቱ ነኝ ካልክ ብርቱ ትሆናለህ። ጥንካሬ ህይወት፣ ድክመት ሞት ነው። ኃይል ሁሉ በአንተ ውስጥ ነው። ሁሉንም ነገር ማድረግ ትችላለህ። በራስህ ብቻ እመን። ተነስተ በውስጥ ያለውን አመለካከት ግለጽ። ማሰላሰል ሞኞችን ወደ ጠቢብነት ሊያመጣ ይችላል። ግን በሚያሳዝን ሁኔታ ሞኞች በጭራሽ አያሰላስሉ። በልብህና በአንጎልህ ግጭት ውስጥ ልብህን ተከተል። በቀን አንድ ጊዜ ከራስ ጋር አውራ። ያለበለዚያ በዚህ ዓለም ውስጥ በጣም ምርጡን ሰው ማግኘት ሊያመልጥህ ይችላል። ስራ በሚበዛበት ጊዜ ሁሉም ነገር ቀላል ነው። ነገር ግን ሰነፍ ስትሆን ቀላል ነገር የለም። ታላቅ ነገር ሊደረግ የሚችለው በታላቅ መስዋዕትነት ብቻ ነው። ሰው ያለ ገንዘብ ድሃ አይደለም። ነገር ግን ሰው ያለ ህልምና ምኞት ድሃ ነው። ራስህን አሸንፍ። ዓለም ሁሉ ያንተ ነው። ግቦችህን ወደ ችሎታ ደረጃ ዝቅ አታደርግ። ይልቁንስ ችሎታህን ወደ ግቦችህ ከፍታ አሳድግ። አንድ ሐሳብ አንሳ። ያንን ሐሳብ ህይወትህ አድርግ። አልመው። በዚህ ሐሳብ ላይ ኑር። አንጎልህ፣ ጡንቻዎችህ፣ ነርቮችህ፣ እያንዳንዱ የሰውነት ክፍል በዚህ ሐሳብ የተሞላ ይሁን እና ሌላውን ሐሳብ ተው። ይህ የስኬት መንገድ ነው። ከመጠን በላይ መጨነቅ ወደ አሉታዊ ሐሳቦች ይመራል። ስኬትና ውድቀት ሁለቱም የህይወት ክፍሎች ናቸው። ሁለቱም ቋሚ አይደሉም።